በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ዱናና ሶሮ ወረዳዎች በ149 ሚሊዮን ብር የተገነቡ የንጹህ መጠጥ ውሃና አነስተኛ የመስኖ ፕሮጀክቶች ተመርቀው ለአገልግሎት በቅተዋል። የክልሉ ርዕሰ መስተዳደር አቶ እንዳሻው ጣሰው ሀገራዊ ለውጡን ተከትሎ በየአካባቢው ለህብረተሰቡ የልማት ጥያቄዎች ቅድሚያ ተሰጥቶ ተገቢ ምላሽ ለመስጠት እየተሰራ ነው ሲሉ ተናግሯል። ዛሬ የተሰራው 40 ቦታ የተሰራው በእያንዳንዱ 1000 ተጠቃሚ ይሆናል ተብሎ ይታሰባል። በጠቅላላው 40,000 ሰው ይጠቀምበታል። ይሄን መንከባከብ በደንብ መጠበቅ ለልጆቻችሁ ተንከባክባችሁ ማውረስ ችግር ሲያጋጥመው በጊዜው መጠገን ሌላ ልዩ ልዩ ሰዎች እንዳያበላሹት መከላከል እንደ ቤተሰብ ውሃ የቤተሰብ አካል ነው ብላችሁ ነው መውሰድ ያለባችሁ። አንድ ልጃችን እንደምናሳድገው ውሃውንም በዛ ልክ ማሳደግ መንከባከብ ያስፈልጋል። የህብረተሰቡን ችግር ለመፍታት መንግስት ትኩረት ሰጥቶ የሰራ መሆኑን የገለጹት አቶ እንዳሻው ሀገርን በልማት ወደፊት ለማምጣት የተጀመሩ ስራዎች ተጠናክረው እንዲቀጥሉ ህዝቡ ከመንግስት ጎን በመቆም ተሳትፎ እንዲያጠናክር አስገንዝበዋል። በክልሉ ህዝብና ሀብትን በማስተባበር ከተረጂነት ወደ ምርታማነት ለመሸጋገር ታቅዶ ወደ ተግባር መገባቱንም አቶ እንዳሻው ገልጸዋል። በምክትል ርዕሰ መስተዳደር ማዕረግ የክልሉ የመሰረተ ልማት ክላስተር አስተባባሪ መሐመድ ኑርዬ በበኩላቸው በክልሉ ወንዞችና ሀይቆች ቢኖሩም ለምርታማነት ሳንጠቀምባቸው ቆይተናል ብሏል። ሆኖም አሁን ላይ በየአካባቢው ያሉ እምቅ የተፈጥሮ ሀብቶችና የውሃ አማራጮችን በመጠቀም ተስፋ ሰጪ የልማት ስራዎችን እየተከናወኑ መሆናቸውን ጠቁመዋል። በለውጡ መንግስት አነሳሽነት በአካባቢ ያሉ እምቅ ሀብቶችን የመጠቀም ስልት ተጠቅመን በሁሉም መዋቅሮቻችን ያሉ የውሃ ሀብቶችን ለልማት በተለይ ለግብርና ምርትና ምርታማነት ማሳደግ ላይ የመዋል ጅምር ስራዎቻችን ተስፋ ሰጪ ሆነው በመቀጠል ላይ ይገኛሉ። በዚህ መሰረት ባሉን የውሃ ሀብቶች ላይ የመስኖ አውታሮችን በመዘርጋት በአመት ከአንድ ጊዜ በላይ በማምረት ምርትና ምርታማነትን በማሳደግ ላይ እንገኛለን። የክልሉ የውሃ መስኖና ማዕድን ልማት ቢሮ ኃላፊ አቶ ዳዊት ኃይሉ በበኩላቸው በክልሉ የህዝቡን የንጹህ መጠጥ ውሃና የዘመናዊ መስኖ ተጠቃሚነት ለማረጋገጥ እየተሰራ ነው ብሏል። በሀዲያ ዞን ዱና ወረዳ የቀንቅቾ ዋገብታ የንጹህ መጠጥ ውሃ ፕሮጀክት በተቋራጭ የኮንትራት አስተዳደር ሂደት ያጋጠመን ችግር ለመፍታት የክልሉ መንግስት ትኩረት በመስጠቱ በ122 ሚሊዮን ብር ወጪ ተገንብቶ ለምረቃ መብቃቱን አስረድተዋል። ትልቁ ነገር ይህን ፕሮጀክት ተንከባክበን ለውጤት ማብቃት ስለሆነ የንጹህ መጠጥ ውሃን ግንባታ ማጠናቀቅ ብቻ በራሱ በቂ ስላልሆነ በቀጣይ ህብረተሰቡ በባለቤትነት በማሳተፍ የውሃ ተቋሙን የማስተዳደር ትልቅ ጉዳይ አድርጎ ሊሰራ ይገባል። ለዚህ ስራ የሚያግዙ ኮሚቴዎች አደራጅተናል። ለስራው አስፈላጊ የሚሆናቸውን አቅም እንዲገነቡ ስልጠናዎች እንዲያገኙ ተደርጓል ማለት ነው። በሶሮ ወረዳ በ27 ሚሊዮን ብር ወጪ ለተገነባው አነስተኛ መስኖ ፕሮጀክት ስኬታማነት ከፍተኛ የህዝብ ተሳትፎ እንደነበር አንስተዋል። የመስኖ አውታሩ በአንድ ጊዜ 47 ሄክታር መሬት በማልማት በአርቼ ቀበሌ የሚኖሩ 150 አባወራዎችን ተጠቃሚ ያደርጋል ተብሏል። ፕሮጀክቶቹ ብዙሃኑ ተጠቃሚ እንዲያደርጉና ለረዥም ጊዜያት ግልጋሎት እንዲሰጡ ህብረተሰቡ በባለቤትነት መንፈስ ማስተዳደር እንዳለበትም ተጠቁሟል።